ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን አመሻችሁ ከሀገር ቤትና ከባህር ማዶ ለለተ ማክሰኞ ምሽት የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ለእናንተ እናደርሳለን አብራችሁኑ እንደወትሮ ሁሉ የሀገር ቤት ስፖርታዊ ዜናዎቻችንን በማስቀደም ነው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫው ማጣሪያ የምድብ 4ኛ ጨዋታውን ዛሬ ምሽት ከጊኒ አቻው ጋር በኮት ዲቫር አቢጃን የሚያከናውን ይሆናል ለሁለቱም ሀገራት ብሔራዊ ቡድኖች እጅጉን ወሳኝ የሆነው የዛሬ ምሽቱ ጨዋታ በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ሲል ጅማሮውን ያደርጋል የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ጨዋታውን አስመልክተው ካዛም ቲቪ ጋር በነበራቸው ቆይታ ወደ አፍሪካ ዋንጫ የውድድር መድረክ ለማለፍ እስካሁን ባደረጓቸው 3 ጨዋታዎች ድል ያለ ማስመዝገባቸው እንዳስቆጫቸው ተናግሯል ከባለፈው ጨዋታ ስተቶቻችን አርመን የምሽቱን ጨዋታ ባሸናፊነት ለማጠናቀቅ ወደ ሜዳ እንገባለን ሲሉ ተናግሯል የጨዋታው ውጤትን አስቀድሞ መገመት የማይቻል ነው በቀመርም ውጤቶች አስቀድሞ አይሰሩም ሲሉ የተናገሩት አሰልጣኝ ገብረመድህን ኃይሌ በምሽቱ ጨዋታ ላይ እጅግ ወሳኝ ስለሆነ የተሻለ ነገር ለማሳየት እኔና ልጆቼ ተዘጋጅተናል ሲሉ ተናግሯል በምሽቱ ጨዋታ ላይ ውጤት ማስመዝገብ ከቻለ ኢትዮጵያ ብሔራዊ ቡድን ነጥቡን 4 በማድረስ ወደ አፍሪካ ዋንጫው ለማለፍ የሚያደርገውን ተስፋም አብዝቶ የሚያለመልም ይሆናል በተቃራኒው የጊኒ ብሔራዊ ቡድን ጨዋታውን ማሸነፍ ከቻለ ነጥቡን 6 በማድረግ ወደ አፍሪካ ዋንጫው ለመጓዝ የበለጠ ተስፋውን የሚያለመልም ነው የሚሆነው ወደ ሜዳ ቴኒስ ስፖርት ዜናችን አልፈናል የኢትዮጵያ ቴኒስ ፌዴሬሽን ከዓለም አቀፉ ቴኒስ ፌዴሬሽን ጋር በመተባበር ለሚቀጥሉት 13 ቀናቶች የሚቆይ ዓለም አቀፍ የሜዳ ቴኒስ የውድድር መድረክ አሰናድቶ በማካሄድ ላይ ይገኛል ተጨማሪው እንደሚከተሉ ይቀርባል አጠቃላይ የውድድሩን ዝግጅትና መርሃ ግብሩን በሚመለከት የኢትዮጵያ ቴኒስ ፌዴሬሽን ከአዲስ አበባ ቴኒስ ክለብ ጋር በመሆን ጋዜጣዊ መግለጫ ሰጥቷል የኢትዮጵያ ቴኒስ ፌዴሬሽን ፕሬዝዳንት አቶ ታምራት በቀለ በጋዜጣዊ መግለጫ ላይ እንደተናገሩት የውድድሩ ዓላማ የሀገራችን ተሳታፊ ስፖርተኞችን ከፍ ማድረግ ስፖርተኞቻችን ወደ ሌላ ሀገር ሄደው ለመወዳደር የሚያወጡትን ወጪ በማስቀረት በርከት ያሉ ተወዳዳሪዎች እንዲሳተፉና ተሞክሮ እንዲወስዱ የሀገሪቱን በጎ ገጽታም ለመገንባት ነው የስፖርቱን ቱሪዝምም በዚያው ለማሳደግ በውድድሩ ምክንያትም ገቢ ለማስገኘት ያለመ ነው ብሏል በሁለቱም ጾታ በወጣቶችና በአዋቂዎች በሁለት ዙር የሚካሄድ መሆኑንም የጠቀሱት አቶ ታምራት ይህንን የወጣቶች ውድድር ስናዘጋጅ ለአራተኛ ጊዜ ነው ብሏል ከባለፈው ውድድሮችም የማስተናገድ አቅምና የማወዳደሪያ ስፍራዎችንም በማሻሻል እንዲሁም የተሳታፊ ስፖርተኞችን ቁጥርና የማሸነፍ አቅምንም ከፍ ያለ ሲሆን ከጊዜ ወደ ጊዜ ከፍተኛ ውጤት ተመዝግቦበታል ብሏል የአዲስ አበባ ቴኒስ ክለብ ፕሬዝዳንት አቶ ዮሴፍ እንዳሻው በበኩላቸው ይህ ውድድር በኢትዮጵያ መካሄዱ በስፖርቱ ዘርፍ መነቃቃትን በመፍጠር ሀገርን ሊወክሉ የሚችሉ ስፖርተኞችን ማፍራት ነው ብሏል ኢትዮጵያ ለዚህ ውድድር ተሳታፊዎችን ካስመረጠቻቸው 19 ስፖርተኞች መካከል 15 ተወዳዳሪዎች ከአዲስ አበባ ስፖርት ክለብ የተገኙ በመሆናቸው ትርፋቱ ዘርፈ ብዙ ነው ሲሉም ተናግሯል ውድድሩ በሁለቱም ጾታዎች የሚካሄድ ሲሆን ከ16 ሀገራት 19 ሴት እና 32 ወንድ ስፖርተኞች በአጠቃላይ 51 ስፖርተኞች እንደሚሳተፉም በጋዜጣዊ መግለጫ ላይ ተናግሯል ውድድሩ ከትላንትና በስቲያ ጀምሮ በሁለቱም ጾታ በከፍተኛ ፉክክር ታጅቦ በመከናወን ላይ ይገኛል ክብራትና ክብራን ተመልካቾቻችን ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን አብራችሁን ሁኑ ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ አፍሪካን መሸጋገሪያ እናደርጋለን በ48 ሀገራቶች መካከል እየተከናወነ የሚገኘው የአፍሪካ ዋንጫ የውድድር መድረክ ለማለፍ የሚደረጉ የማጣሪያ ውድድሮች እየተከናወኑ ይገኛሉ ዛሬ ምሽትም የመርሃ ግብሩ ጨዋታዎች ቀጥለው ሲከናወኑ ሴንትራል አፍሪካ ከሞሮኮ እንዲሁም ደግሞ ኮሞሮስ ከቱኒዝ የሚያደርጉት ጨዋታ በኩል ተመሳሳይ ሰዓት ምሽት 4 ሰዓት ላይ ይከናወናል በ2025 በሰሜን አፍሪካ የተዋገር ሞሮኮ አስተናጋጅነት ለሚካሄደው 35ኛው የአፍሪካ ዋንጫ የውድድር መድረክ ላይ ለመገኘት የሀገሪቱ ሀገራት ብሔራዊ ቡድኖች ዛሬ ምሽትም ቀጣይ ጨዋታቸውን ያደርጋሉ በዚህ መሰረት የውድድር መድረኩ አዘጋጇ ሀገር ሞሮኮ ከሴንትራል አፍሪካ ጋር ጨዋታውን የምታደርግ ይሆናል ሞሮኮ እስካሁን ያደረገቻቸውን 3ቱንም ጨዋታዎች በአሸናፊነት በማጠናቀቅ ምድቡን በ9 ነጥቦች በመምራት ላይ ትገኛለች በተመሳሳይ ሰዓት ኮሞሮስ ከቱኒዚያ ጋር የሚያደርጉትም ጨዋታ ይጠበቃል ምድብ 8 ላይ የተደለደለው የኢትዮጵያ ብሔራዊ ቡድን በዚሁ ሰዓት ላይ ከጊኒ አቻው ጋር ወሳኝ ጨዋታውን የሚያከናውን ይሆናል ወደ አውሮፓ ተሻግረናል የኢሮፓ ኔሽንስ ሊግ የውድድር መድረክ የምራግብር ጨዋታዎች ዛሬ ምሽትም ቀጥለው የሚከናወኑ ይሆናል የኢሮፓ ኔሽንስ ሊግ ጨዋታዎች ዛሬ ቀጥለው ሲከናወኑ ስፔን ከሰርቢያ ፖላንድ ከክሮሺያ የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል ባልደረባችን ቃር ኪዳን ምህረቱ ምሽት ላይ የሚደረጉ ጨዋታዎችን እንደሚከተለው ዳሳቸዋለች የአውሮፓ ኔሽንስ ሊግ የውድድር መድረክ ተጠባቂ የመደብ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ በተለይ ምሽት 3:45 ላይ በኩል ተመሳሳይ ጊዜ የሚደረጉት ጨዋታዎች የእግር ኳስ ቤተሰቡን ትኩረት ስበዋል። በዚህ መሰረት ምድብ 1ን በ9 ነጥቦች የመራችው የምትገኘው ፖርቱጋል ከሜዳዋ ውጭ አቅንታ ስኮትላንድን የምትገጥምበት ጨዋታም ይጠበቃል። የምሽቱን ጨዋታ በሜዳዋ የምታደርገው ስኮትላንድ እስካሁን በመድቡ ያደረገቻቸውን 3 ጨዋታዎች በሽንፈት ያጠናቀቀች ሲሆን ከዛሬው ጨዋታ የመጀመሪያ ድሏን ለማስመዝገብ ጨዋታውን የምታደርግ ይሆናል። በምሽቱ ጨዋታ ላይ የቀድሞ የቀያይ ሰይጣናቱ ኮከቦች ክርስቲያኖ ሮናልዶና ስኮት ማክቶሚኔ በተቃራኒ ማሊያ እርስ በርስ ለየሀገራቸው የሚፋለሙ ይሆናል። ይህንን ምድብ የክርስቲያኖ ሀገር ፖርቱጋል በ9 ነጥቦች ስትመራ ክሮሺያ፣ ፖላንድና ስኮትላንድ ተከታዩን ደረጃ ይዘው ይገኛሉ። በሌላ የመርሃ ግብሩ ጨዋታዎች ፖላንድ ከክሮሺያ፣ ኮሶቮ ከቆጵሮስ እንዲሁም ሰሜን አይርላንድ ከሮማኒያ ጋር ጨዋታቸውን የሚያከናውኑ ይሆናል። በመጨረሻም አጫጭር ስፖርታዊ መረጃዎችን እንመለከታለን። እንግሊዛዊው ኢንተርናሽናል የቼልሲ የግራ መስመር ተከላካይ ስፍራ ተጫዋች የሆነው ሬስ ጄምስ ከጉዳቱ አገግሞ ወደ ልምምድ ስፍራ መምጣቱ እየተነገረ ይገኛል። ይህ ተጫዋች ላለፉት 6 ወራቶች ከሜዳ ርቆ በጉዳት ምክንያት ክለቡም ቼልሲን እንዲሁም ደግሞ ብሔራዊ ቡድኑን የእንግሊዝ ብሔራዊ ቡድን ሳያገለግል እንደነበር ይታወቃል። ይሄንንና ሌሎች አጫጭር ስፖርታዊ መረጃዎችን ደግሞ ተከታትለን እንመለስ። የምዕራብ ለንደኑ ክለብ ቼልሲ ወሳኝ ተጫዋቹ ከጉዳት እንደተመለሰለት ተገለጸም። ያለፉትን 6 ወራቶች በጉዳት ምክንያት ከሜዳ ርቆ የነበረው የክለቡ የተከላካይ ስፍራ ተጫዋች ሬስ ጄምስ አሁን ላይ ልምምድ ስለመጀመሩ ተነግሯል። የ24 ዓመቱ ተጫዋች ካለፈው የውድድር ዘመን የተሻገረው ጉዳቱ በዘንድሮው ዓመትም ከክለቡና ከሀገሩ ብሔራዊ ቡድን ጋር ጨዋታዎችን እንዳያደርግ ለረጅም ጊዜያት ከሜዳ ርቆት እንደነበር የሚታወስ ሲሆን አሁን ላይ ግን ከህመሙ አገግሞ ልምምድ መጀመሩ ለክለቡ ቼልሲ ትልቅ ብስራት ነው ተብሏል። ሰማያዊዎቹ ቼልሲዎች በአዲሱ አሰልጣኛቸው ኤንዞ ማሬስካ ስር አስደናቂ ውድድር ዓመት ጅማሮን በማስመልከት ላይ የሚገኙ ሲሆን የተከላካይ ስፍራ ተጫዋቻቸው ሬስ ጄምስ መመለሱ ደግሞ የበለጠ ጥንካሬን እንደሚያላብሳቸው እየተነገረ ይገኛል። ቼልሲ በሊጉ ካከናወናቸው 7 መርሃ ግብሮች ከአስተን ቪላ እኩል 14 ነጥቦችን በመያዝ 4ኛ ደረጃ ላይ ተቀምጦ ይገኛል። ከሀገራቸው ጨዋታዎች በኋላ እንግሊዝ ፕሪሚየር ሊግ ወደ ውድድር ሲመለስ በ8ኛ ሳምንት መርሃ ግብር ላይ ከሚከናወኑ ጨዋታዎች መካከል ብዙዎች ትኩረት እየሰጡት የሚገኘው የሊጉ መሪ ሊቨርፑልና ቼልሲ የሚያከናውኑት ተጠባቂ ፍልሚያ የትኛው የሊጉ ዳኛ በመሃል አልቢተርነት ይመሩታል የሚለው ጉዳይ ሲጠበቅ የነበረ ቢሆንም ይህንን ተጠባቂ ጨዋታ ጆን ብሩክስ በመሃል ዳኝነት እንደሚመሩት ኤፍኤው ይፋ አድርጓል። ተጠባቂው ጨዋታ የፊታችን እሁድ አመሻሽ በአንፊልድ ሮድ ይከናወናል። ሊቨርፑል በ21 ነጥቦች በአንደኝነት ሲመራ ተጋጣሚው ቼልሲ በበኩሉ በ14 ነጥቦች 4ኛ ደረጃ ላይ ተቀምጦ ይገኛል። የማንቸስተር ሲቲው ቁጥር 2 ግብ ጠባቂ ስቴቨን ኦርቴጋ በክለቡ ባለው ቆይታ ደስተኛ መሆኑን በሰጠው አስተያየት ተናግሯል። ከክለቡ ጋርም በቀጣይ በርካታ ዋንጫዎችን ለማግኘትም እንዳቀደ ተናግሯል። አሁን ላይ በማንቸስተር ሲቲ ሁሉም ነገር ተስማምቶኛል የሚለው ሁለተኛው ግብ ጠባቂ ለመልቀቅ ብዙ ምክንያቶች የሉኝም፣ በቀጣይም ከማንቸስተር ሲቲ ጋራ በርከት ላሉ አመታቶች እቆያለሁ ሲል ማረጋገጫውን ሰጥቷል። ባለፉት 2 አመታት 6 ጨዋታዎችን አድርጌያለሁ። ይህ ደግሞ ለሁለተኛ ግብ ጠባቂ በቂ ነው። ለዚህም የኮቺንግ ስታፍ አባላቶችንና አሰልጣኝ ፔፕ ጋርዲዮላን አመሰግናለሁ ሲል አስተያየቱን ደምድሟል። ሆላንዳዊው አሰልጣኝ ኤሪክ ቴናግ ዝግጅታቸውን ጀምሯል ተባለ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴናግ ትላንትና ወደ ካሪንግተን ልምምድ ማዕከል ተመልሰው ለብሬንትፎርድ ሲቲ ጨዋታ ዝግጅት መጀመራቸው ተገልጿል። አሰልጣኝ ኤሪክ ቴናግ በብሔራዊ ቡድናቸው ጨዋታ እረፍት ምክንያት ወደ ኔዘርላንድ አምርተው እንደነበረም ተዘግቧል። አሰልጣኙ ከብሔራዊ ቡድኑ ጨዋታ እረፍት በፊት በከፍተኛ ጫና ውስጥ ወድቀው እንደነበረም አይዘነጋም። የማንቸስተር ዩናይትድ ኃላፊዎች በክለቡ ወቅታዊ አቋም ምክንያት ባለፈው ሳምንት ለንግግር ተቀምጠው እንደነበረም የሚታወሰው ነገር ግን በአሰልጣኙ ቆይታ ዙሪያ እስካሁን ድረስ የተባለ ነገር የለም። ክብራትና ክብራን ተመልካቾቻችን ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ጥቅምት 5 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን የስካሁኖቹ ነበሩ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጌ ያለው ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በእያላችሁበት መልካም ጊዜ